ሰላም ሰላም ጤና ይስጥልኝ ውድ ቤተሰቦቼ እንደምን አላችሁ እንደምን ቆያችሁኝ እግዚአብሔር ይመስገን እኔ በጣም ደህና ነኝ ሁላችሁም በእያላችሁበት የእግዚአብሔር ሰላም ፍቅር ጤና ከሁላችሁም ጋር ይሁን ለኢትዮጵያ ለሀገራችን እንዲሁም ለዓለማችን ሁሉ ፈጣሪ አምላክ ሰላማችን ይስጠን እግዚአብሔር አምላክ በቃ ይበለን መልካሙን ዘመን ያምጣልን ይያልኩኝ ዛሬ እንግዲህ ያው ሁሉ ጊዜ ሰብስክራይብ ቁጥር በበዛ ቁጥር የዛሬ 2 አመት የነበራችሁ የዛሬ 3 አመት የነበራችሁ ብዙ ያው ብዙ ቪዲዮዎችን ማይታችኋል ብዙም ተነጋግረናል ማለት ነው አሁን ላይ ደግሞ ጥያቄዎች እየመጡ ነው ብዙ ስለዚህ ሰብስክራይብ በመጣ ቁጥር አዲስ ቤተሰብ በመጣ ቁጥር ያው ጥያቄያቸው መመለስ ግዴታ ነው ማለት ነው ዛሬ በጣም ጥቂት ነጥቦች በጣም አስፈላጊ የምላቸው ያው በርዕሱ ዙሪያ ማለት ነው ጸጉራችን ላይ ለምን ለውጥ አናገኘም ጸጉሬ ለምን አልተለወጠም ለምን አላደገም መስኪ ጸጉርሽ ባለፈው ለታ በህመም ምክንያት በጭንቀት በህመም ምክንያት በጣም ብዙ የሚባል ጸጉር እንዳለ ወጥቶ ነበር ማለት ነው ስለዚህ ለውጥ እንዴት ቶሎ አመጣሽ ለውጥ ማላመጣብን ምክንያት ምንድነው ያላችሁ እየጠይቃችሁ ነው ማለት ነው ቀንጨብ አድርጌ በጣም አስፈላጊ የምላቸው ነገር እነግራችኋለሁ ማለት ነው አንደኛ ብዬ የምጀምረው ነገር ምንም ነገር ባትቀቡ ወይም ደግሞ ምንም ነገር እንክብካቤ ባታረጉ ይሻላል ይሄንን ካላደረጋችሁ አንደኛው ምንድነው ውስጣችሁን ካላስተካከላችሁ ውጫችሁ ላይ ብትለፉ ብዙ አይነት የፊት ክሬሞች የፊት መታጠቢያ የፀጉር ቅባት የፀጉር ሻምፖ የፀጉር ኮንዲሽነር የፈለጋችሁትን አይነት ሚሊዮኖችን ብታወጡ ፀጉራችሁም ሆነ ፊታችሁ ምንም ሊመለስ አይችልም እውነቴን ነው የምነግራችሁ እዚህ ጋር መጥቼ አንድ ውህድ ፀጉራችሁ ያሳድገዋል በሁለት ቀኑ በሳምንቱ በወሩ ፀጉራችሁ ያድጋል ልላችሁ እችላለሁ ግን ውሸት ነው ውሸት ደግሞ ምንም አያደርግም ስለዚህ አያድግም ባትቀቡ ባትንከባከቡ ይሻላል ማለት ነው ስለዚህ በመጀመሪያ ደረጃ ውስጣችሁን አስተካክሉ ውስጣችሁን ሰላም አርጉ አሁን ካለንበት ሁኔታ አንፃር ከሀገራችን አንፃር ያው የባለፈው ለታ የኔ ፀጉሬ እንደዛ እንዳለ ውልቅ ብሎ የወጣበት ምክንያት በጭንቀት ምክንያት ስለሆነ ማለት ነው እኛ ከተጨነቅን ሀገራችን ልንጠቅም አንችልም ቤተሰቦቻችን ልንጠቅም አንችልም ስለዚህ ፈጣሪ አምላክ ጭንቀታችን ይቀንስልን ላለሁ ምክንያቱም እኔም በጣም ጭንቀታም ስለሆንኩኝ ጭንቀትን ተው ልላችሁ ላሞኛችሁ አልችልም ምክንያቱም እኔም ጭንቀታም ስለሆንኩኝ መጨነቅ ደግሞ የሰውነት ባህሪ ስለሆነ ማለት ነው ስለዚህ ከጭንቀታችን ትንሽ ቀነስ ማድረግ አለብን አንዳንድ ጊዜ በኢትዮጵያ በጣም የሚያስጨንቁን ነገሮች በአብዛኛዎቹ ውሸቶች ይበልጣሉ እውነት ለመናገር ከእውነቱ ውሸቱ ይበልጣል ማለት ነው ስለዚህ እውነትና ውሸቱን በኢንተርኔት ላይ በተለይ ውጭ ሀገር ያላችሁ በተለይ ኢትዮጵያም ያላችሁ ብትሆኑ በኢንተርኔት ላይ የሚነቀቁ ነገሮች ሁሉ እውነት ስላልሆኑ እውነቱን ውሸቱን እያጣራን ጭንቀታችንን ሚዛን በሱ መለካት ያስፈልጋል ማለት ነው በዛ ላይ ደግሞ በጸሎት ምንበረታ ከጭንቀቱ ይልቅ ምናስተካክለው ነገር ቢሆን መጨነቅ ምንም ችግር የለውም ማናስተካክለው ነገር ከሆነ ግን ብንጨነቅ ምንም አናመጣም በጸሎት ግን ማሸነፍ እንችላለን ስለዚህ አንደኛ የምላችሁ ፊቴ ማዲያታ ወጣብኝ የምትሉአላችሁ ፊቴ ተበላሸ የምትሉአላችሁ ብጉራ በዩ ማዲያት በዩ የፊት መበላሸት በዩ በጭንቀት ምክንያት የማይመጣ የለም የፀጉር መነቃቀል አንደኛ በህክምና የተረጋገጠው አንደኛ ጭንቀት ነው ማለት ነው ስለዚህ የጭንቀት ማጣት የህንቅልፍ ማጣታችንን ትንሽ ማስተካከል አለብን አንዳንድ ጊዜ መስኪ ጭንቀት እኮ ማስተካከል በጣም ይከብዳል የምትሉኝ እህቶች አላችሁ ትክክል ነው ጭንቀትን በበሽታ መልኩ እንደኔ የቀመሰው የለም ምክንያቱም መድኃኒት እስከ መውሰድ ሄጃለሁ ማለት ነው ስለዚህ ተጨንቃችሁ መጀመሪያ ላይ መጨረሻ ላይ የመድኃኒት ጥገኛ ነው የምትሆኑት እንጂ ሌላ ምንም አናመጣም ስለዚህ ጭንቀት መቀነስ ውስጣችሁን ማረጋጋት በየሃይማኖታችሁ ሙስሊም ይሆናችሁ የሃይማኖታችሁን ነገር በማረግ ክርስቲያን ይሆናችሁም በሃይማኖታችሁ ነገር በማረግ ውስጣችሁን የማረጋጋት ስራ መስራት አለባችሁ በመጀመሪያ ደረጃ ማለት ነው ሁለተኛ ላይ እኔ ደግሞ አንዳንድ ጊዜ ረመስኪ ለምን ብዙ አይነት የፀጉር ውህዶች ብዙ አይነት ነገሮች ነው ማሳያችሁ ለዚህ ደግሞ መልስ ስመጣ ምንድነው አንድ ነገር ብቻ አንድ ሙዝ ብቻ ሳምን ከሳምን ዝም ብዬ በተጠቀመው ፕሮቲን ቢልድ ያረጋል
ፕሮቲን ቢልድ ያረጋል። አንድ ነገር ብቻ ምንም አያረግም ማለት ነው። ለምሳሌ እኔ ኮኮናት ቅባት ብቻ የምቀባ ከሆነ ኮኮናት ጸጉርም ያጠነክር ሊሆን ይችላል። ጸጉሬ እየጠነከረ ብቻ ነው የሚመጣው። ለስላሴ አይኖረውም፣ እድገት አይኖረውም። እንደ ምሳሌ ነው የምላችሁ። ግን ቅባቶችን ለምሳሌ ቀላቅያቸው ብቀባ አንዱ ጸጉር የሚያለሰልስ ሊሆን ይችላል፣ አንዱ ጸጉር የሚያሳድግ ሊሆን ይችላል፣ አንዱ ጸጉር የሚያጠነክር ሊሆን ይችላል። ስለዚህ የተለያየ ጥቅም እናገኛለን ማለት ነው። ስለዚህ ለጸጉር የሚጠቅሙ የምላቸውን ነገር ነው። አንዳንድ ጊዜ ከዚህም ከዛም በየሳምንቱ የተለያየ ነገር፣ አንዴ ሬት ጄል አድርጌ በሙዝ አንድ ጊዜ በአቮካዶ እንደዚህ አድርጌ የማሳያችሁ ምክንያት አንድ ነገር ብቻ ከተቀባን በተለይ በውህድ ላይ ጸጉራችን የአንድ ነገር ብዛት ነው የሚኖረው፣ የፕሮቲን መጠን ብዛት ነው የሚኖረው። ስለዚህ የተለያየ አድርገን ብንጠቀመው በጣም ይጠቅመናል። ቅባቶቹንም እንደዛ ማለት ነው። ቅባትም ቀላቅለን መጠቀም በጣም ይጠቅመናል። አንድ አይነት ቅባት ብቻ ተመችቶኛል ብዬ አንድ አይነት ብቻ ብቀባ የዛን ጥቅም ብቻ ነው የማገኘው ማለት ነው። ስለዚህ የተለያየ ጥቅም እንዳገኝ ቅባቶች ቢያንስ ሁለት አይነት ሶስት አይነት ብንቀላቅል ያው ለሌላ ጊዜም የምንገዛው ነው። ለሌላ ጊዜም አንዱ ሲያልቅ አንዱን መግዛታችን አይቀርም። አንደኛ ይበረክትልናል፣ በሌላኛው ደግሞ በቅባት ስንመጣ ሮዝመሪ በጣም አሪፍ ነው። በዶክተሮች ራሱ በጣም የተመሰከረለት ነው። ልክ የጸጉር መነቀል መድኃኒት የጸጉር መነቀል መድኃኒት ከሱ እኩል ሮዝመሪ ይሰራል። ለጸጉራችሁ ማሳጅ ብታረጉት ማለት ነው። በእሱ እየሰራችሁ የሮዝመሪ በሬት በተለያየ ነገር እያደረጋችሁ ቅባቶቻችሁ መስራት ትችላላችሁ፣ እሱን መጠቀም ትችላላችሁ። ሶስተኛ ደረጃ ላይ የምለው ጸጉራችን ለምን አይለወጥም የምልበት ምክንያት አሁን የኔ እንዳያችሁት ቢያንስ በዚች በጥቂት ወራት ከባለፈው ካያችሁት በጣም ተለውጧል፣ እድገቱም ብዛቱም ማለት ነው። እንደምታዩት ሙልት ብሏል። ለምንድን ነው የተለወጠው? የኔ ምን ልበላችሁ፣ ቪዲዮ ብሰራም ዩቲዩብ ብሰራም ባልሰራም በየሳምንቱ በተመቸኝ ሰዓት በየሳምንቱም ሆነ በየሁለት ሳምንቱ ውህዴን ሳልቀባ ማሳጅ ሳላረግ ጸጉሬን አልታጥበው በምንም ተአምር ማለት ነው። ስለዚህ እንደ እንትን አይደለም፣ በቃ ጸጉሬ እንዲለወጥልኝ ብዬ አይደለም እነዚህን እንክብካቤ የማደርገው። ልክ እንዴት ነው እንደ ሱስ በቃ እንዴት ነው እንደ ሱስ ሳይሆን እንደ እንዴት ልበላችሁ በቃ ፊቴን ጠዋት ጠዋት ሽንት ቤት ሳትጠቀሙ ፊታችሁን ሳትታጠቡ ጥርሳችሁን ሳትቦርሹ እንደማትወጡት ልክ ይሄንንም እንደዛ ነው የማደርገው። ግን አይ ጸጉሬ እንዲበዛልኝ ብላችሁ የምታደርጉት ከሆነ ቢያንስ ሁለት ሳምንት አዩታላችሁ። ከዛ ወይ መስኪ አንድ ሁለት ሳምንት ተጠቀም ያየሁት አልተለወጠም። አይ በሁለት ሳምንት እንዴት ይለወጣል? እንደዚህ አይነት ነገር ኢንተርኔት ላይ ካያችሁ ውሸት ነው። በሁለት ሳምንት በአንድ ወር ምናምን ፕሮሰስ ራሱ መጀመሪያ ጸጉር ለመለወጥ ፕሮሰስ ራሱ ይሄ በሮዝመሪው በምኑ አርጋችሁት ፕሮሰስ የሩዝ ውሃ እንደገና ደግሞ ምንድነው ስሙ የሽንኩርት ውሃ አርጋችሁ ቢያንስ እስከ ከስድስት ሳምንት በኋላ ነው ፕሮሰስ የሚጀምረው ውስጥ ገብቶ ስራውን የሚጀምረው። ስለዚህ ዝም ብለን ዛሬ ተቀብተን ዛሬውኑ ለውጥ ለማየት እንደውም ፊት ይሻላል። ፊት ላይ የምንታጠበው ነገር ቢያንስ በሳምንት በሁለት ሳምንት ለውጥ ሊያሳየን ይችላል፣ ብጉሩን ሊያጠፋልን ይችላል። ጸጉር ግን እንዴት ነው አንድ ሳምንት ተቀብተን ሁለት ሳምንት ተቀብተን ነው ለውጥ እንዴት እድገት ምናምን እንደዛ መጠበቅ የለብንም። ስለዚህ ውሸት የሆነውን ውሸት ነው፣ እውነት የሆነውን እውነት ነው ማለት ነው። ስለዚህ በአንድ ሳምንት በሁለት ሳምንት ሶስት ሳምንት ተቀብታችሁ ብቻ ጸጉሬ ለውጥ አላየውም ማለት አለ። ለውጥ ማለት በእነዚች ጊዜ የምናገኘው ለውጥ ልስላሴ ሊሆን ይችላል። ቆንጆ ቅባት ከሆነ ልስላሴ ሊያለሰልስልን ይችላል፣ ጸጉራችን አይደርቅም። ያንን ለውጥ ልንለው እንችላለን። እድገት ብዛት ግን ጊዜ ይጠይቃል። አሁን የኔ ስንት ስድስት ወር ሰባት ወሩ አስቡት። በስድስት ወሩና በሰባት ወሩ ቀስ እያለ ነው ይሄ የሞላው። አያችሁ፣ ይሄ የምታዩት ይሄ የሞላው ስንት ወር ነው የፈጀብኝ ማለት ነው። ለዛውም እንደዛ እየተንከባከብኩ። ስለዚህ ጊዜ ይፈልጋል ማለት ነው። ሌላኛው ነገር ደግሞ የምንጠቀማቸው ስታይሎች፣ በየጊዜው የምንጠቀመው ይሄ ጸጉር መፈረዣዎች፣ ጄሎች፣ ምኖች ብዙ ስታይል የምንጠቀም ከሆነ እሱ ጸጉራችንን ለማሳደግ ያዘገየዋል። በአብዛኛው እኔ ጸጉሬ የሚበላሽ ሰዓት ብዙ ስታይሎች አልጠቀምም፣
ታኩስ አልጠቀምም፣ ፍሪዞች አልጠቀምም። በአብዛኛው እንደውም ትጠይቁኛላችሁ፣ መስኪ ጸጉርሽ ለምን አትተኩሽም ለምን አፈርዥም ትሉኛላችሁ። ጊዜ ያለው ጸጉሬን የማስተካክልበት ሰዓት ላይ ብዙ እንደዚህ አይነት መጥፎ ነገሮች አልጠቀምም፣ የሚጎዱኝ ነገሮች ማለት ነው። ስለዚህ ከነዚህ መጠበቅ አለባችሁ። ይሄ ፕሮቴክቲቭ ስታይል የሚባሉ ቦፋፍራሙ ቁጥርጥር ሹሩባ ወደ ጎን እንደዚህ፣ በተለይ ወደ ጎን በጣም አሪፍ ነው። መሀሉ ላይ መሀል ጸጉራችሁ የሚያጥር የኋላ ጸጉራችሁ የፊት ጸጉራችሁ የሚያጥር የፊቱን በመሰራት በእንትን በደንብ ማሳጅ በጣም አሪፍ ነው ለጸጉር። ስለዚህ ማሳጅ በደንብ ታደርጉትና ከዛ በኋላ ፊቱን ይሄንን ሰርታችሁ ታሳድሩታላችሁ። ስለዚህ ለጸጉራችሁ እድገት አንደኛ ምን ይጠቅማል? ቅባት ቀላቅሎ መጠቀም። ሁለተኛ ነገር ደግሞ ጸጉሬ ያድጋል አያድግም ብለን ሳይሆን የማያቋርጥ ትሪትመንት መስጠት ማለት ነው ለጸጉራችን። የማያቋርጥ በቃ እንዴት ነው ልንከባከበው? ልክ እንደ ልጅ ነው ጸጉር። ካልተንከባከባችሁት ይበላሻል፣ ከተንከባከባችሁ ጥሩ ይሆናል ማለት ነው። ስለዚህ በደንብ ማሳጅ ማድረግ በጣም ጸጉራችን ይሄ ፎሊክሉ ክፍት ሆኖ እንዲወጣ የደም ዝውውሩ እንዲጨምር በጣም ስለሚረዳን እሱን ማሳጅ ማድረግ አለብን ማለት ነው። ቅባት ከተቀባን በኋላ ፊታችንን ታጥበን ክሬም እንደዚች እንደዚች አድርገን ከዚህ በፊት ነግሬያቸዋለሁ። ክሬሙን ቁጭ ቁጭ አድርገን መቼም አንወጣም ወደ ውጭ፣ ማሳጅ እናደርገዋለን አይደል? በደንብ እንዲዋሃድ ከፊታችን ጋር። ጸጉራችንም እንደዛ ነው። ቅባት ለምሳሌ አንዳንዴ ውስጥ ውስጡን ተቀብተን ዝም የምንለዋለን። እንደዛ መሆን የለበትም። ማሳጅ ማድረጋል። ማሳጅ ስናደርገው ነው ወደ ውስጥ ገብቶ ስራውን የሚሰራው ማለት ነው። ሌላኛው ደግሞ የምነግራችሁ በጣም ጸጉራችሁ ለሚደርቅና ለሚበጣጠስ ደግሞ ዛላውን ጭቃ ቅባት ያስፈልገዋል። የኛ ጸጉራችሁ ደረቅ ለሆነ ብቻ። ስለዚህ ጭቃ ቅባት ዛላውን ይሄ ጫፍጫፉ በተለይ ቆንጆ እንዲሆን እንዳይበጣጠስ። ከተበጣጠሰ እኮ እያጠረ ይሄዳል አይደል እንዴ? እያስተካከልነው ጸጉራችንን እየተንከባከብነው የሚበጣጠስ ከሆነ ሲበጠስ እያጠረ ይሄዳል። እኛ እንንከባከባለን፣ እሱ እያጠረ ይሄዳል። ስለዚህ ጸጉራችን አላደገም ማለት ነው። ስለዚህ ስንንከባከብ የውስጡን ብቻ ቅባት ብቻ ምን ብቻ ሳይሆን ዛላውንም መንከባከብ አለብን ማለት ነው። ዛላውን በደንብ ቅባት ጭቃ ቅባቶች በተለይ ታጥበን ስንጨርስ ውሃው ሳይደርቅ በፊት ጭቃ ቅባቱን ቅብት አድርገን ወዲያው መስራት። አሲዘን እንኳን የምንሄድበት ቦታ ካለ ጭቃ ቅባታችን ተቀብተን አበጥረን ሰርተነው ፈተነው አሲዘን መሄድ እንችላለን። ግን ወዲያው ታጥባችሁ እንደዛው እንዳለ በተለይ ለህፃናት ልጆቻችሁ እንደዛ አታርጉ። አጥባችኋቸው ወዲያው እንደዛው ፍሪዝ አድርጋችሁ ትታችሁ አትሂዱ። ቀቡት፣ ጭቃ ቅባት ትቀቡት። እንደኔ አይነት ጸጉር ደረቅ ጸጉር ላላችሁ ማለት ነው። ጭቃ ቅባት ደንብ አድርጋችሁ ቀቡት። ጫፍ ጫፉን ምናምን ልስልስ አድርጉትና ስሩት። ሁለት ቦታ ሰርታችሁ ፍቱት። ያው ከዚህ በፊት ያላችሁ ቤተሰቦቼ ታውቃላችሁ እንዴት እንደማድረግ። ስለዚህ በእሱ ብዙ የተጠቀሙ ቤተሰቦቼም ስላሉ እንደዛ መጠቀም ትችላላችሁ ማለት ነው። እንግዲህ ሌላኛው ነገር የምንጠቀማቸው ማበጠሪያዎች ለምሳሌ እኔ የምጠቀመው ይሄንን ነው። ለእኛ አይነት ጸጉር በደረቁ ለምሳሌ በትንሹ ማበጠሪያ ሙሽጥ አድርጎ የሚያበጥር ሰው አለ። ይሄ ይበጣጥሰዋል። ለእኛ አይነት ጸጉር አይሆንም። አሁን ለምሳሌ እንደዚህ አሁን ይሄ ተለስልሷል። አለስልሸዋለሁ። ተለስልሸው ነው ይሄ በቀደም አሳይቻችሁ ነበረ። ተለስልሶ ነው እንጂ በደረቁ ከሆነና በዚህ ካበጠርኩ ጥሩ አይመጣም፣ ይበጣጥሰዋል። እየታጠብን በእርጥቡ ራሱ ሙሽጥ ማድረግ የለብንም፣ የተያያዘ ጸጉር ማለት ነው። ስለዚህ ተለቅ ያለ ማበጠሪያ መጠቀም አለብን ማለት ነው። ስለዚህ ይሄንን ካደረግን ይመለሳል። ጸጉራችሁ በጣም የሚነቃቀል ከሆነ ደግሞ ከጭንቀቱ በተጨማሪ የቫይታሚን ዲ እጥረት ሊኖርባችሁ ይችላል። የእኔ አንዱ ያ ስለሆነ ነው ጸጉሬ የተነቃቀለበት ምክንያት። በጭንቀት እንደገና ደግሞ የቫይታሚን ዲ እጥረት ነበረብኝ። በኮቪድ የያዘኝ ጊዜ ያው ኮቪድ ከያዛችሁ በኋላ እስከ 3 ወር ጸጉራችሁ ይነቃቀላል። እስከ 3 ወር ማስቆም አትችሉም። ምክንያቱም የያዛችሁ ጊዜ ተነቅሎ ቁጭ ያለ ጸጉር ነው የሚወጣው። ስለዚህ ማቆም አትችሉም ማለት ነው። ስለዚህ የቫይታሚን ዲ መጠናችሁን መለካት አለባችሁ። ብዙዎቻችን አለብን የቫይታሚን ዲ እጥረት አለብን ብዙዎቻችን። ስለዚህ
ይሄ አጥንታችሁን የሚያማችሁ ድክምክም የሚላችሁ ከሆነ ጀርባችሁን የሚያማችሁ ከሆነ በአብዛኛው የቫይታሚን ዲ እጥረት ምልክት ስለሆነ ቫይታሚን ዲ እሱን ማስተካከል አለባችሁ። እኔ እሱን እወስዳለሁ ማለት ነው። በአሁን ሰዓት ላይ አልወስድም፣ ምክንያቱም ይሄ ፕሪኒታል ስለምወስድ ያንን አልወስድም፣ ምክንያቱም ከዚህ ከመልቲ ቫይታሚኑ ጋር አንድ ላይ ስለሆነ ያንን አልወስድም። ግን የእጥረቱ የነበረብኝ ጊዜ ለማስተካከል ወስድ ነበረ። እሱንም ቪዲዮ ሰርቼላችሁ በደንብ አሳይቻችኋለሁ። ግዴታ ነው፣ ለጤናም ጥሩ አይደለም። በተለይ የቫይታሚን ዲ እጥረት ደግሞ የአይምሮ ጭንቀት ራሱ ያባብሳል፣ የአይምሮ ጭንቀት ያመጣል እራሱ ማለት ነው። ስለዚህ ይሄንን አስተካክሉ። ይሄንን ካስተካከላችሁ፣ ይሄንን ካደረጋችሁ የማይለወጥበት ምክንያት ምንም የለም። ያው አዲስ ተመልካቾች ብዙ እንደዚህ አይነት ጥያቄ ስለምትጠይቁኝ ነው ማለት ነው። ስለተከታተላችሁኝ በጣም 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 አመሰግናለሁ። ወዳችኋለሁ፣ አከብራችኋለሁ። ስለምትሰጡኝ ፍቅር፣ ስለምትሰጡኝ ማበረታቻ ሁሉ እግዚአብሔር ያክብርልኝ። ኢትዮጵያ ሀገራችንን ሰላሟን ይመልስልን ፈጣሪ አምላክ። በጸሎት እንበርታ፣ ሁላችንም በፍቅር በጸሎት እንበርታ፣ አንድ እንሁን እያልኩኝ ለዛሬ እዚህ ላይ አበቃለሁ ማለት ነው። በሚቀጥለው ቪዲዮ እስከምንገናኝ ሰላም ቆዩኝ። ቻው።